እናት ባንክ ኢትዮጵያን እናልብስ የችግኝ ተከላ መርሃ ግብር አከናወነ። ኢትዮጵያን እናልብስ በሚል መሪ ሐሳብ ዘንድሮ ለሶስተኛ ጊዜ በሚካሄደውና በመንግስት አነሳሽነት በተጀመረው የአረንጓዴ አሻራ መርሃ ግብር የእናት ባንክም ተሳታፊ ሆኗል። የባንኩ የዳይሬክተሮች ቦርድ አባላት የሥራ አመራር ኃላፊዎችና ሰራተኞች በጋራ በመሆን በጉለሌ የእጽዋት ማዕከል በመገኘት የችግኝ ተከላ አካሂደዋል። ባንኩ ከጉለሌ የእጽዋት ማዕከል ጋር በፈጠረው ትብብር የእጽዋት ማዕከሉ ውስጥ ባንኩ የተከላቸውን ችግኞች ለቀጣይ አንድ ዓመት ከስምንት ወር ሙሉ ኃላፊነት ወስዶ የሚንከባከብበትን ሁኔታ እንዳመቻቸም ለማወቅ ተችሏል። በችግኝ ተከላው ላይ የተሳተፉት የዳይሬክተሮች ቦርድ አባላት የሥራ አመራር ኃላፊዎችና ሰራተኞች ችግኝ ከመትከል በተጨማሪ ጊዜ ሰጥተው እንደሚንከባከቡም ቃል ገብተዋል።